እንኳን አደረሳችሁ ብዬ መጀመር ፈልጋለሁ። የተከበሩ ዶክተር ሹመቴ ግዛው፣ የተከበሩ ፕሮፌሰር ዳንኤል ቅጣው የቦርድ አመራሮች፣ የተከበሩ ዶክተር ለሚ ጉታ ዩኒቨርሲቲው ፕሬዚዳንት፣ ሌሎች ዩኒቨርሲቲ ስራ አመራር ቦርድ አባላት፣ አባገዳ የአገር ሽማግሌዎች፣ የሴኔት አባላት፣ ምክትል ፕሬዚዳንቶች፣ መምህራን፣ ሰራተኞች፣ የተከበራችሁ የተመራቂ ተማሪ ወላጅና ቤተሰቦች፣ በተለይም የበዓሉ ሙሽሮች፣ ውድ የዛሬ ተመራቂዎች እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በዛሬው ዕለት አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በተለያዩ ሙያ መስኮች አሰልጥኗችሁ በሚያስመርቅበት በዚህ ልዩ የምረቃ ስነ ስርዓት በመካከላችሁ ተገኝቼ የደስታችሁ ተካፋይ እንደሆንና መልእክትም ለማስተላለፍ እንድችል እድል ስለተሰጠኝ የሰማኝን ታላቅ ደስታ በገንዘብ ሚኒስቴርና በራሴ ስም መግለጽ ፈልጋለሁ። ተከበራችሁ እንግዶች፣ የተከበራችሁ ምሩቃን፣ ቅድም እንደተነሳው ትምህርት ለአንድ ሀገር እድገትና ስልጣኔ ከሚያስፈልጉት መሰረታዊ ሁኔታዎች ውስጥ አንዱና ዋነኛው ነው። ይህንን የተገነዘበው የኢትዮጵያ መንግስት ከሌሎች ሴክተሮች በተለየ መልኩ ለትምህርት ቅድሚያ መስጠትና ከፍተኛ በጀት በመመደብ ዜጎቹን ብቁና ተወዳዳሪ እንዲሆኑ በማስተማር ላይ ይገኛል። ለዚህ ማሳያ ደግሞ እናንተ በዛሬው ዕለት ትምህርታችሁን በሚገባ ተምራችሁ ለፍሬ የበቃችሁ ተመራቂ ተማሪዎች ሕያው ምስክሮች ናችሁ። ውድ ተመራቂዎች፣ እያንዳንዱ ትውልድ የየራሱ ኃላፊነት አለው። ባለፉት ዘመናት ትውልዶች የተለያየ ሚና፣ የተለያየ ስራ ሰርተው አልፈዋል። ለነጻነት የታገሉ አሉ፣ አብዮት ያስነሱ፣ አብዮት የመሩ አሉ፣ ለድህነት ቅነሳ የታተሩ አሉ። የእናንተ የዚህኛው ትውልድ ተልእኮና ሚና ምንድን ነው የሚለውን ማሰብ የሚያስፈልገው በእንደዚህ አይነት ቀን ነው። ትምህርታችሁን ጨርሳችሁ ወደሚቀጥለው የህይወት እርከን ለመተላለፍ ስትዘጋጁ ምንድን ነው ሚናዬ ብላችሁ መጠየቅ ያስፈልጋል። በተለይ እንደ አስቱ ካለ ዩኒቨርሲቲ ለሚመረቁ የሳይንስና ቴክኖሎጂ ተማሪዎች ሚናችን ምንድን ነው ብሎ መጠየቅ ክሪቲካል ይሆናል። እንደኔ አረዳድ እናንተ የተሟላ የኢኮኖሚ ብልጽግና በማምጣት ይችን ሀገር ወደሚቀጥለው ደረጃ ለመውሰድ የተዘጋጃችሁ ጠንካራ ወታደሮች ናችሁ። የኢኮኖሚ ወታደሮች፣ የልማት ወታደሮች፣ የሳይንስና ቴክኖሎጂ ወታደሮች ናችሁ። የዓለማትን የእድገት ተሞክሮ ስናይ በአንድ ጄኔሬሽን ውስጥ በ20-30 ዓመታት ሀገራትን ትራንስፎርም ያደረጉ ወጣት አመራሮች ተፈጥረው ሀገር ሲቀይሩ አይተናል። የቀደሙትን ያደጉ ሀገሮች ተሞክሮ ብንተው ባለፉት 30-40 ዓመታት እንደ ቻይና፣ ሲንጋፖር፣ ቪየትናም ያሉ ሀገሮች በአንድ ትውልድ ሀገር መቀየር ችለዋል። ይሄ ትውልድ ሀገር ተረካቢ ትውልድ አይደለም፣ ሀገር ሰሪ፣ ሀገረ መንግስት ገንቢ፣ ሀገር ፈጣሪ፣ የኢትዮጵያን ብልጽግና የሚያረጋግጥ ትውልድ ነው። የእናንተ ጥሪ ውድ ተመራቂ ተማሪዎች ይሄ ነው። ወደ ኋላ ተመልሳችሁ የዛሬ 10-20 ዓመት ያኔ ከአስቱ ስመረቅ ምን ተልእኮ ይዤ ነው የወጣሁት ብላችሁ መጠየቅ እንድትችሉ እና ምን ሰራው ምን አስተዋጽኦ አደረግኩ ብላችሁ መመለስ እንድትችሉ ከፊት ለፊታችሁ ያለውን የህይወት ጉዞ በጥንቃቄ የምታቅዱበት ጊዜ ነው። እንደሚታወቀው
የዩኒቨርሲቲ አመታት are always the best years of our life. በተለይ የመጀመሪያ ዲግሪ ተመራቂዎች ባለፉት 4 አመታት ያሳለፋችሁ ተመክሮ mark my word ትንሽ በጣልጣል ያደረገብኝ ነው። ዩኒቨርሲቲ ውስጥ ያሳለፍኩት ጊዜ are the best years of my life. Formative years ናቸው። ዋና ዋና ጓደኞቻችሁን ከናንተ ጋር የሚዘልቁ እነተኛ ጓደኞቻችሁን የምታገኙበት ጊዜ ነው። ዛሬ ደግሞ ስትመረቁ የሚቀጥለው የህይወት ተሞክሮዬ ምንድነው? ለዚህ ሀገር የማበረክተው አስተዋጽኦ ምንድነው ብላችሁ የምጠይቁበት ጊዜ ነው። መንግስትና የኢትዮጵያ ህዝብ በነጻ በሚባል ደረጃ አስተምሮ ለዚህ አደረሳችኋል። I beg you ይሄንን አንደርማይን አታርጉ። እናንተ ያገኛችሁትን አይነት ዕውቀት ለማግኘት በተለያዩ ሀገራት ተማሪዎች በጣም በርካታ ገንዘብ ተማሪዎችና ልጆቻቸው ያፈሳሉ። ብድር ተበድሮ በከፍተኛ እዳ እንዲህ አይነት ዕውቀት ይሸምታሉ። ይሄ ከመቀነቷ ፈታ አንድ ብር ያዋጣችናት የሰጠቻችሁ የትምርት ድል በቀላሉ የሚታይ የትምርት ድል አይደለም። ይሄንን ድል መጠቀምና ለሚቀጥለው ጄነሬሽን የሚሆን ልጆቻችን ፈታ ብሎ የሚኖሩባት ጠንካራ ሀገር ለመገንባት የጀመርነውን ጥረት ማገዝ በዚህ ውስጥ ዋና ተዋናይ መሆናችሁን ማወቅ የምናስረክባችሁ ሀገር ያለም ሀገር የምትገነቡት ሀገር የምትሰሩት እናንተ ወጣት ተመራማሪ ተማሪዎች ናችሁ። ዛሬ ከመረቃው በፊት የተለያዩ ኤግዚቢሽኖች ስናይ የተሰማኝን ደስታ ልገልጽላችሁ አልችልም። በግብርናው በጤናው በተለያዩ ቴክኖሎጂ መስኮች አዳዲስ ሐሳብ የሚያስቡ ችግር ለመፍታት የሚያስችል ለቴክኖሎጂ ፈጠራ የሚያልሙ የሚሰሩ ሰርተው የሚያሳዩ የሰሩትን ደግሞ በኩራት የሚያስተዋውቁ ተማሪዎች በማይቴ የተሰማኝን ታላቅ ደስታ ደግሜ ልገልጽላችሁ ፈልጋለሁ። ኢትዮጵያ የሥራ ፈጣሪዎች ሀገር ትሆናለች፣ ስታርታፕ ኔሽን ትሆናለች ብለን ያልነው ህልም ሳይሆን እውን መሆኑን ያሳያችሁ በአካባቢ ያለውን ችግር ከመስኖ አጠቃላይ የሀገራችንን የውሃ ሀብት እስከማየት የፍሎራይድ ችግር በዚያ አካባቢ ያለው ለመፍታት የሚመጣ ቴክኖሎጂ የከሰል ድንጋይ ለምን ኢምፖርት እናደርጋለን ብሎ የሚጠይቅ ተማሪ በዲጂታል ትራንስፎርሜሽን ያሰብነውን ስራ ለመስራት የሚያስችል የዲጂታል ሶሉሽን ሰርቶ በኩራት የሚያስተዋውቅ ተማሪ ማፍራት የቻለ ዩኒቨርሲቲ በጅጉ ሊመሰገን ይገባዋል። በጣም በጣም ኮርተንባቸዋል። በርቱ ለማለት ፈልጋለሁ። ውድ ተመራቂዎች ኢትዮጵያ የብልጽግና ጎዳናዋን ተያይዛለች። አንዳንዶች ይሄ የምናስበው ብልጽግና ሩቅ የማይደረስበት ከባድ ይመስላችኋል። እናንተን ያየሰው የናንተን አቅም የለየሰው በእናንተ ውስጥ የተከማቸውን እምቅ ጉልበት እምቅ ዕውቀት እምቅ አቅም ያየሰው በምንም ተአምር የዚህን ብልጽግና መረጋጋት አይጠራጠርም። እኔ የኢትዮጵያን አሁናዊ ሁኔታ ሊበር ያኮብ እንዳለ አውሮፕላን አድርገ መስለዋለሁ። ኢትዮጵያ የምንላት የሁላችንም ሀገር ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ላለው ኢትዮጵያዊ በሙሉ እኩል እድል የምትሰጥ ለሁሉም የምትሆን ጠንካራ የበለጸገች የምንላት ሀገር ልትገነባ ኢትዮጵያ የምንለው አውሮፕላን ሊበር ያኮበኮበ ነው የሚገኘው። አንዳንድ ሞኛ ሞኞች ይሄን የሚያኮበኩብ አውሮፕላን የሚያቆሙ የመሰላቸው አንዳንዴ
ጎማውን ለማተንፈስ ይሞክራሉ። አንዳንዴ ክንፉ ላይ ይንጠላጠላሉ። የተንጠላጠላችሁ ሁሉ ሳትፈጠፈጡ ክንፉን ልቀቁ። እቺኛዋ አውሮፕላን ተነስቷ መብረራው አይቀርም። ጠንካራ ሀገር፣ ልጆቻችን ኮርቶ የሚኖሩባት ሀገር፣ እናንተ ወጣቶች የምትገነቧትን ሀገር ፈጥረን የኢትዮጵያን ብልጽግና ማረጋገጣችን አይቀሬ ነው። ጠላትም ወዳጅም ይስማ። ይሄን ደግሞ ደፍሬ አፌን ሞልቼ እንድናገር ያደረገኝ ዛሬ ያየሁት አስቱ ውስጥ ያሉ ጠንካራ ተማሪዎች A+ በ60 ኮርስ የሚያመጡ ተማሪዎች፣ ሳይንስ እና ቴክኖሎጂ የገባቸው ተማሪዎች፣ የሚቀጥለው የዚህ ትውልድ ዋና ሚና መፍጠር፣ አራተኛውን ጄኔሬሽን ስልጣኔ ማምጣት፣ ኢንዱስትሪያል ሪቮሉሽን አካል መሆን፣ እንደ ማርክ ዘበርገር፣ እንደ ፌስቡክ ፈጣሪው ማርክ ዘበርገር ያሉ ወጣት ስራ ፈጣሪዎች ከአስቱ ይወጣሉ። ብዙ ስቲቭ ጆቦች ይታዩኛል። የኢትዮጵያ መንግስት የናንተን አቅም ለማውጣት ይሄ ዩኒቨርሲቲ የጀመረውን ስራ አጠናክሮ እንዲቀጥል ለማድረግ ከጎናችሁ መሆኑን፣ በሚያስፈልገው ነገር ሁሉ ለመደገፍ ዝግጁ መሆኑን በራሴና በኢትዮጵያ መንግስት ስም ላረጋግጥላችሁ ፈልጋለሁ። ከመጨረሴ በፊት አንድ ነገር ብዬ ማጠናቀቅ ፈልጋለሁ። ውድ ተመራቂ ተማሪዎች፣ ትምህርት ሂደት ነው። ዛሬ you've barely scratched the surface። የውቀት ጥግ ደረሳችሁ እንዳይመስላችሁ። ገና ብዙ የምትማሩት፣ ገና ብዙ የምትፈጥሩት፣ ገና ብዙ የምታውቁት ነገር አለ። ስለዚህ የቀራችሁ ጉዞ በጣም ረጅም መሆኑን፣ ሰፊ መሆኑን አስባችሁ የዛሬ ምሩቃን በዛሬ ውጤት ሳትኩራሩ፣ በዚህ ሳታበቁ ሀገራችሁን እያገለገላችሁና በሌሎችም መስኮች ራሳችሁን እያበቃችሁ ከአዲስ የዘርፉ ቴክኖሎጂዎች ጋርም የተዋወቃችሁ በምትሰሩበት የስራ መስክ ተጨባጭ ውጤት የምታስመዘግቡ፣ የጣለባችሁን ከፍተኛ አደራ በስኬት የምትወጡ እንድትሆኑ በአክብሮት እየጠየቅኩ መልካም የስራ ጊዜ፣ ውጤታማና የስኬት ዘመን እንዲሆንላችሁ እመኛለሁ። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን ገለቶማ። አመሰግናለሁ።